ጤና ይስጥልኝ። እንዴት ናችሁ ወዳጆች? ደህና ናችሁ በያላችሁበት? ከተገናኘን ሰሞኑን በኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ትንሽ ጊዜ ቆየን። እንግዲህ እንደምታውቁት ዩዝ ኤንድ ኤጁኬሽን ሰፖርት ሰርቪስ ኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ስትራቴጂክ በሆነ መንገድ ቀስ በቀስ ይዘን የተነሳነውን ዓላማ ተግብረን በደንብ ውጤቱን በምናይበት ደረጃ ለመድረስ የተለያዩ ዘዴዎችን ተጠቅመን የተለያዩ ፕሮግራሞችን እየሞከርን እያየን እንገኛለን። ከነኚህም ፕሮግራሞች ውስጥ አንዱ በጣም ስኬታማ ባንለው እንኳን ሊያነቃቃን የሚችል በበለጠ ብንሰራው ለውጥ ልናመጣበት እንደምንችል ካየንባቸው አካባቢዎች አንዱ ወጣቶች የበጎ አድራጎት ስራዎች እየሰሩ ራሳቸውን እያሻሻሉ ስራ እንኳን እስኪያገኙ ድረስ ለማህበረሰቡ አገልግሎት እየሰጡ የሚሄዱበት መንገድ። ሁለተኛ የአጫጭር ስልጠናዎቻችን ከወጣቶች ጋር የምናደርገው በጣም ተቀራርቦ አብሮ እነሱን በማዳመጥ የህይወት ልምዳችንን በማካፈል የህይወት ልምድ ስላችሁ ልብ በሉ፣ እኛ ስኬት ያስመዘገብንበት ብቻ ሳይሆን እኛ የተሳሳትንባቸውን ስህተቶችም ጭምር እንደ ወንድሞቻችን፣ እንደ ልጆቻችን፣ እንደ ቤተሰባችን አድርገን የሀገራችንን ወጣቶች በማየት አብረን በመቀራረብ ስራ ያጣ ወጣት ብቻ ማለት አይደለም፣ ገና ሃይስኩል አካባቢ ያሉ ወጣቶች አሉ፣ ዩኒቨርሲቲ እየተማሩ ያሉ ወጣቶች አሉ፣ እንደገና ደግሞ ተመርቀው ስራ እየፈለጉ ያሉ አሉ። ስራ ላይም ደግሞ ያላችሁት የኔ አይነት ወላጆች፣ ልጆች ያላችሁ፣ ስራ ላይ ያላችሁ፣ አልፎ አልፎ ደግሞ እንደዚህ ነጫጭ ጸጉር እንኳን ያስቆጠራችሁ እና የህይወት እንትን ያስተማረቻችሁ ከውጣ ውረድ ከስህተት ከመውደቅ ከመነሳት ከማጥፋት ከተለያዩ ነገሮች ከሚደርሱብን ጥሩና መጥፎ አጋጣሚዎች በመነሳት ልምድ ያለን ሰዎችም ለወጣቶች የምናደርገው አስተዋጽኦ በተለይ ደግሞ ማህበራዊ ሚዲያ ላይ ሚዲያን በመጠቀም የምናደርጋቸው እንትኖች እንቅስቃሴዎች በጣም ጠቃሚ ሆነው አግኝተናቸዋል። ምንም ነገር ማንተዋወቃቸው ወጣቶች ጋር ለአንድ ሳምንት ተገናኝተን እነኚህ ወጣቶች ለህይወታቸው ሊያገኙ ከሚፈልጉት ነገሮች ለምሳሌ ስኮላርሺፕ እያመለከቱ በኮስት ሼሪንግ የተቸገሩ ልጆች በአንድ ሳምንት ጊዜ ኮስት ሼሪንግ በልበቀና በሆኑ ኢትዮጵያውያን ተከፍሎላቸው ዶክመንታቸውን ሲወስዱ አይቻሉ። አጫጭር ስልጠና ወጣቶች ሲያገኙ አይቻሉ። በጣም የተቸገሩ ወጣቶች ስራ ገብተው እያለቀሱ የምስጋና ቪዲዮዎች ሲልኩልኝ አይቻሉ። እና ብዙ እግዚአብሔር ይመስገን ማትኔ እንግዲህ ከእናት አባቴ ሁለት ወንድሞችና ሶስት እህቶች ነው ያለኝ። ዛሬ ግን እውነቴን ነው የምላችሁ በዚች በኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ስራ መሰረት በዚህ ምክንያት በጣም ብዙ እህቶች፣ በጣም ብዙ ወንድሞች አግኝቻለሁ። እግዚአብሔር ይመስገን። በቃ ትንሽ ለራሴ ክብር እንድሰጥ ለአምላክን የማመሰግንበት ምክንያት እንዲሆን እንደገና ደግሞ ሰዎች ውስጣቸው ምን ያህል አቅም እንዳለ ምን ያህል አሁን እንኳን ነገሮች የከፉ በሚመስሉበት ሰዓት ኢትዮጵያውያን ብዙ እንትን አለብን በምንልበት ሰዓት እንኳን ምን ያህል ጥሩ ሰዎች በአካባቢያችን እንዳሉ የማየቱን እድል በዚች ሰበብ በዚች በየስ ኢትዮጵያ በኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ስራ መሰረት ማወቅ ችያለሁ ማለት ነው። እኔ ከተነቃቃሁ ተወሰነ ሰዎች ከተነቃቃን እንትኑ ኢፌክቱ ለውጥ የማምጣት አእምሯችን ውስጥ መረጋጋት ሰላም ታቸዋል። ከመካሰስ ከመሰዳደብ ከመጎዳዳት ከመገዳደል ወጥተን ተባብረን ትልቁን ድህነታችን እንትኑን ጠላታችንን ድህነትን የምንዋጋበት በዓለም አቀፍ መድረክ የሚያሳፍረንን ሀብት እያለን እንደሌለን እግዚአብሔር የሰጠን በረከት እንዳለ እያለ እንደሌለን የሚያደርገንን እነኝን ችግሮች የምንዋጋበት ደረጃ እንድንደርስ ያን እንድንነው እንድናደርግ የምንፈልገው እና እንግዲህ በዚህ ይህንን መንደርደሪያ ይዘን እስከዛሬ ለሶስት ዓመት የሰራነውን መንደርደሪያ ይዘን የስ ኢትዮጵያ ከተጀመረ በኋላ ሶስት ዓመት ሆኖታል። እንደምታውቁት ወደ አራተኛው ዓመት ስንሄድ እኔም አሁን አሜሪካ ሀገር ሆኜ ከእስራኤልም ጋር በጣም ብዙ ነገሮች እያየው ስለሆነ የሌሎች አፍሪካ ሀገሮችንም አካተን የስ ኢትዮጵያ የነበረው የስ አፍሪካም ሆኖ ከሀገሮች መሀል መማማር ልምድ መለዋወጥ ኖሮ እግረ መንገዳችንን
ቋንቋ ለምሳሌ ስዋሂሊ ቋንቋም እየተማርን ኢትዮጵያ ውስጥ የሚያሉት ሌሎችን ቋንቋዎች ጨምረን እየተማርን ቢያንስ 3 ቋንቋ እኔ ለራሴ ለብዙ ኢትዮጵያውያን ይጠቅማል ብዬ ምለው ኢትዮጵያዊ 7 ቋንቋ ያለበት ሀገር ስለሆነ ቢያንስ 3 ቋንቋ መናገር መጻፍ ማንበብ መልመድ አለብን ማለት ነው። ሁለተኛ ከአፍሪካ ሀገሮች ደግሞ ቢያንስ አንዱ በተለይ ኢስት አፍሪካ ላይ ስዋሂሊ በጣም ኮመን ስለሆነ ወይ አረብኛ ወይ ስዋሂሊ እንደዚህ የሌሎች ሀገሮችንም ቋንቋ እየለመድን ሀገራችንን ወደ ተሻለ ደረጃ አምላክ እግዚአብሔር የፈጠረንን በምንም ልትአላህ ልትሉ ትችላላችሁ እንደየእምነታችሁ እግዚአብሔር ልትሉ ትችላላችሁ ኦሮምኛ ዋቀዮ የተለያየ ስም ልትሰጡ ትችላላችሁ ግን እኔንና እናንተን ይህን ትልቁን ዓለም የፈጠረውን አምላክ ለእኔና ለእናንተ ትልቅ ጥበብ ሰጥቶ ወደዚህ ምድር ያመጣንን አምላክ እንድናመሰግን ገብታችኋል። ጥበብ ስለሆነ ትልቅ ነገር እኛ ከምንገምተው በላይ ስለሆነ የኛ ፍጥረት ራሱ አምላክንም እንድናመሰግነው ግን ከትንንሽ ከዚህ ከሚያጣሉ ነገሮች አልፈን መሄድ እንድንችል በአፍሪካ ደረጃ እንድናስብ በዓለም ደረጃ እንድናስብ እሺ ችግሮችን እንኳን እንደመነሻ አድርገን አንዳችን ሌላውን እያገዝን ብዙ ነገሮች ላይ የጋራ ቦታ እንድንመጣ ይፈልጋል። ስለዚህ ሌላው ደግሞ እንድታስቡን እንፈልገው ለውጥ ያየንባቸው እነኚህ ሆነው ሳሉ ግን ቢዝነስ ከመፍጠር አቋያ ትክክለኛ የንግድ ተቋማትን ከማረግ አቋያ በኢኮኖሚ ሰርተን ገንዘብ አግኝተን ለውጣቶቹ ከማሳየት አቋያ ብዙ ክፍተት ስላለብን እንደ ኢትዮጵያ አንድ የኢትዮጵያ ኢንቨስትመንት ስራ ፕሮፖዛል እየጻፍነን ያለ ነው። ስትራቴጂክ በሆነ መንገድ ከሰዎች ጋር ኤክስቼንጅ እያደረግን ያለ ነው። የኛ ዓላማ እንግዲህ ትልቅ ነው። እግዚአብሔር ደግሞ ትልቅ ነገር ኦሬዲ ሰዎች እየሰሩ ማሳይቶናል። እኔ ካመንኩ አንተ ካመንክ አንቺ ካመንሽ ተባብረን ማንሰራው ነገር የለም። በሰዎች ልክ የሚሰሩትን ማለት ለዚህ ደግሞ ማአት ሰዎች ሰርተው አሳይተውናል። አንድ ኃይሌ ገብረስላሴ ኢትዮጵያ ውስጥ የሰራውን ስታስቡ ማአት ነገር ከሩጫው ያለፈ ብዙ ነገር እየሰራ አሳይቶናል። ቢኒያም መቅዶኒያ ላይ ያለው የሰራው ትልቅ ነገርኛ መማር እንችላለን። ከተሰበሰበው ገንዘብ ዛቤት ካሉት አረጋውያን ካምሮ መምተኞቹ ያለፈ አገር በሚኒያ ምክንያት ኢትዮጵያ ሊነቃቃ ይችላል። በደንብ ካሰብንበት በመቅዶኒያ ምክንያት ብቻ ትልቅ ለውጥ አገራችን ላይ ማምጣት እንችላለን። ማአት ጀግኖች ያሉ በየአገራችን በየአካባቢው ዛሬ እንኳን ነገሮች እንደዚህ ይከፉ መስለው በሚታዩን ሰዓት ማአት ጀግኖች ያሉ በእያንዳንዱ ከተማ በእያንዳንዱ ክልል ውስጥ በእያንዳንዱ ሃይማኖት ውስጥ እያንዳንዱ ብሔር ውስጥ አሉ። ይሄንን ግን ከፍ አድርገን ማየት እንድንችል እኔና እናንተ መጀመሪያ ሐሳባችን ወደ በጎ ማዞር መቻል አለበት። ታጫል ወደዛ ማዞር መቻል አለበት። ከዛ ደግሞ ከተረጂነት ቀስ ብለን ራሳችንን አላቀን ራሳችንን ችለን ሀገራችን በእርዳታ በመናም እንደዚህ እንትን ቢለውን ነገር አስቆመን እኔና እናንተ በራሳችን አቅም እንሰራቸው ትልልቅ የልማት ተቋማት ትልልቅ የበጎ አድራጎት ተቋማት ኖረው ሀገራችን የተሻለች ሀገር ልጆቻችን የልጅ ልጆቻችን ደስ ብሎ ቢኖርባት አፍሪካ ታጫ አንደ ኢትዮጵያ ደጋግመን ስንል እንረሳዋለን። እግዚአብሔር የፈጠረው ሌሎች ሀገሮች ስለመኖራቸው ራሱ ልንዘነጋ እንችላለን። አንዳንድ የኢትዮጵያ ፖለቲካ በጣም ከመጠወዙ የተነሳ በጣም እንትን ይልና እዛው ያናክስና ትረሳለ። አምላክ ይህን ሁሉ ደመና ይህን ሁሉ ፕላኔቶች ሄደን ማንጨርሰውን ፀሐይን እንኳን የፀሐይን ፍጥረት እንኳን ስንት ነገሮች ከኛ አቅም በላይ ያሉ ሰፊ ምድር እያለ ከአዲስ አበባ እንኳን ዝም ብላችሁ አዲስ አበባ ላይ የሚሆነውን ነገር ስታዩ ቤኒሻንጉልን ግን እናውቃለን። ምን ያህል መሬት ቤኒሻንጉል ላይ እንዳለ እናውቃለን። እኛ ህዳሴ ግድብ አካባቢ ስንት አይነት ስራ ሊሰራ እንደሚችል አስተውለናል። እዛ ጋር ስንጣላ ሌላ ግን ያልሰራ ነው ትልቅ ሀብት ከኛ አልፎ ለሌሎች የሚደርስ ነገር እንዳለ እንዳንረዳ ሆነና ይታወቃል። ፖለቲካል ቶክሲክ ነው ግን የኔና የእናንተ ወንድሞችና እህቶች ያመጡ ስለሆነ የራሳችን ህመም ነው። የራሳችን የሐሳብ የራሳችን የማስተዋል ውጤት ነው። በአብዛኛው ኢትዮጵያ ውስጥ የምናየው ነገር የኔና ያንተ ወንድሞች እኔና አንተ እኔና አንቺ የፈጠርናቸው ነገሮች ናቸው። ከግለሰብ ጀምሮ እስከ አገር አቀፍ ደረጃ ኃላፊነት መውሰድ አለብን ማለት ነው። ደካማ ጎናችንን በደንብ
ኃላፊነት ወስደን ይሄ የኛ ጥፋት ነው ይሄን ማሻሻል አለብን ማንንም ሰው ወቁ በደንብ እየተሻሻልን ስንሄድ እኔ ፍቃዱ በደንብ እየሰለጠንኩ በደንብ እየተሻሻልኩ ስሄድ ጠንካራ ጎንን ደካማ ጎንን ያጠራውትን የሰራውትን ጥሩ ነገር የሰራውትን መጥፎ ነገር ሌላ ሰው ሊነግረኛ እኔ ማውቅ አለብኝ ራሴን ማሻሻል አለብኝ ወጣቶች አዲሱ ትውልድ እንደዚህ አይነት ሐሳብ እንዴት ነው ከሰው ተደብቀ ማለት ነገር ተረክ ይችላል ብዙ ነገር ሆነናልኛ ብዙ ነገር አርገናል ብዙ አይታችኋል በአገር ደረጃ ያላየ ነው ነገር የለም እንደ ሀገር ኢትዮጵያውያን ያላጠፋ ነው ጥፋት የለም በግለሰብም ደረጃ በቡድንም ደረጃ በአገርም ደረጃኛ ያላፈር ነው ፍረት የለም ያላጠፋ ነው ጥፋት የለም ግን አምላክ ደግሞ ያልሰጠን በረከትም የለም አሁን ይቀርው ምንድነው ካለፈው ተመረን ዛሬም ይወለዱ ህፃናት አሁን እያማጠች ያለች እናት ስላለች እኔ እየተናገርኩ ባለው ሰዓት እነኛ ህፃናት አሁን እርጉዝ ያሉ እናቶች ስላሉ እነኛ ነገም የሚወጡትን እናቶች የሚመጡት ልጆች ያስበን የነሱን የልጅ ልጆች ያስበን ረዘም ማርገን ሰዎችን እንደ ሰው ተቀብለን ደካማ ጎናቸው ላይ እየሰራን እኛም ደካማ ጎናችን ላይ እየሰራን ጠንካራ ጎናችንን አስተባብረን የተሻለ ነገር እንድንሰራ የኢትዮጵያ ይሄንን ከልባችን ነው ይዘን የተነሳ ነው ወቁ እኔ አሜሪካ ሀገር የመጣሁት ያን ያህል የወረቀት ዲግሪ ፍለጋ እንዳይመስላችሁ አይደለም የመጣሁበት ዓላማ አሁንም መነግ ማወር እያወራ ያለሁትን ይህን አጀንዳ ከኢትዮጵያ አልፎ ለአፍሪካ መድረስ እንዲችል በጣም ብዙ የተጀማመሩ ስራዎች አሉ። ፐርፐስ ብላክ ለምሳሌ የጀመሩ ስራ አለ። ትልልቅ በአገር አቀፍ ደረጃ የተሰሩ ያሉ ፕሮጀክቶች አሉ። እንደገና ያልተጠቀምንባቸው ማአት ቦታዎች አሉ። እኔም አውቃቸው ነፍ ቦታ ነው ያለው። ወደ አርሲ፣ ወደ ሴሮ አከባቢ፣ ወደ አርሲ ሮቤ፣ ወደ ዲዳ፣ ወደ በሌ፣ ወደ አዴሌ ምናልባት አንዳንዶቻችሁ ሰምታችሁ ላታውቁ ትችላላችሁ። እነኚህ ቦታዎች ካሰላ ወደ አዳማ በመሃል እየሄዳችሁ በሆሮታ ገብታችሁ ከዲክሲስ ጀምሮ አርሲ ሮቤ ማውቃቸው ነው ነግራችሁ። ከዛ ወደ ሀቤ አርጋችሁ አዴሌ በሌ ሴሩ በዛ ድሬሼው ሰኔዳችሁ ዞራችሁ በጎባ መታችሁ አዋሳ ድረስ ብትሄዱ በዛ ደሞ ታች እስከ ጅጅጋ ድረስ ብትሄዱ እስከ መቃዲሾ ብንሄድ በዚህ እስከ ጅቡቲ ብንሄድ በላይ እስከ አስመራ እስከ ካይሮ ብንሄድ ሁሉም የሰው ዘር ሁሉም አምላክ የፈጠረው ሁሉም የኔና ያንተ ወንድም ነው። ጣላትነት በጣም መጥፎ ነገር እንደ ሰው ልናስም እንችለው አንድን ቡድን አንድን ሀገር አንድን አህጉር በክፉ ማየት ማለት ነው። በተአምር እንደዛ አይነት ነገር ሚዲያው ወይም ፖለቲካው አሳስቶ ይነገራል። ፖለቲከኞች ያሳሳቱት ካልሆነ በስተቀር የትም ቦታ እንግዲህ 10 ሀገር ሄጃለሁ። አሁን አሜሪካ ሀገር 10ኛዬ ነው። ሁሉ ጋር ሄደው በጣም አሪፍ ሰዎች ነው ማገኘው። ችግር የለም እያልኳቸው አይደለም። ችግሮች አሉ ግን ሁሉም ልናስተናግደው በዘዴ ልንይዘው ምንችል ከኛ በላይ የሆነ ችግር የለም ካወቅንበት። እግዚአብሔርም እንደዛ አብዝቶ ምድርን በቅጣት እንትን ብሎ አውቅ እኔ ሳውቅ ምንም የባሰ ነገር አለ። ኮሮናም ነበረ ቶሎ አልፏል። ብዙ ሰዎች ተገዳድለዋል በእኛ ጥፋት። ማአት ስቃይ ሆኗል በእኛ ጥፋት። ግን ይሄን መቀየር እንችላለን። እዚህ እንደ ኢትዮጵያ መቀየር ስንል ዓለምን መቀየር አይደለም። አንድ ሰው ብንቀይር አገር ቀይረናል። 10 ሰው ብንቀይር አገር ቀይረናል። 100 ሰው ብንቀይር አገር ቀይረናል። እንደዛ ነው እናምነው። እኔ ከተቀየርኩ አገር ተቀየረው። ልጆች ከተቀየሩ አገር ተቀየረ። አንተ ከተቀየርክ ያንተ ልጆች ከተቀየሩ ያንተ አከባቢ ጓደኞች እኔ አሁን ምነግርህን ነገሮች ማውራት ስንጀምር ዓለም እየተቀየረ አገር እየተቀየረ ይሄዳል። ስለዚህ ከሩቅ ማሰብ የለብንም። አጠገባችን ነው ሁሉ ነገር ያለው። በእጃችን ውስጣችን ነው ያለው። ልባችንና ጭንቅላታችን ውስጥ ነው ያለው ሁሉ ነገር። በዚህ ኃይል ማመን አለብን። ትልቅ ኃይል እግዚአብሔር ሰጠው ነው። ተአምር ሊሰራ ምችል አምሮ እግዚአብሔር ሰጠው ነው። በፊታችን የማይገለጽ አልባት ያፍንጫህ ነው አይነ ኖር ጸጉርህን ምናምን ይሄን ነው ብዙ ሰዎች ሲያወሩም ሰማ። የተሳሳተ ነገር ብዙ ጊዜ ደጋግሞ ሲነገር ከዛ ምን ታስባለህ? ስለ አፍንጫ ስለ አይን ስለ ነኚ ስትራክቸሮች ማሰብ ትጀምራል። ውስጥ ያለውን ብርሃን ውስጥ ያለውን ጸጋ ተዘነጋና የምን ሰው ትሆናለህ? የብልጭልጮች ነገሮች የጨርቁ የነኚ ነገሮች ይሄ ምንም አይደለም። ዝም ብለህ ካሰብከው ይሄ ለበስኩት ልብስ ምንም ላይመስል ይችላል። ነጭ ስለሆነ አይደለም ሰማያዊ ስለሆነ አይደለም ስለ ከለሩ ሳይሆን ስለ ቫልዩ ነው እየነገርኳችሁ ያለሁት። ደመናና ሰማይ ብለን ነው ይሄንን ቀለም እንተቀመው።
ከነጭነት ጋር ይገናኝ ጥቁር ነጭ ለማለት አይደል ነጭን ስንመርጥ ለምናን መምረጣችን ሰማያዊ ደግሞ ሰማይ ነው just እንትን ለማድረግ ብራንድ ለማድረግ ያህል ይቀየር ይችላል ይሄ አረንጓዴና ቢጫ ለምንታረጋው ልትል ይቀየራል ወደ ያ አይደለም ጉዳዩ ግን ለአሁኑ ይዘን ምን ሄደው ይሄ ሚሽን ከምንፈልገው አጀንዳ ጋር ይሄድልናል እሺ እስቲ በደንብ አስቡ ወዳጆቼ በእውነት ስለእውነት ነው ማለት ውስጣችሁኮ ማአት ነገር ነው ያለው ዛሬን ብናመሰግን ስንት ሰዎች አሉ አጻሃይ ማየት ያልቻሉ ዝናቡን ያልደረሳቸው ወሃቶ የሞቱ ወንድማቸው ከጎረቤታቸው በተጠየት በሚተኮስ ጥይት ዘመዶቻቸውን ያጡ ስንት ኢትዮጵያውያን ነው ያሉትኛ ስንት ክፋት ደርሷል ቤታቸው ላው ላይ ተቃጠለ ስንት ነው ያሉት ይሄንን መቀየር እንችላለን ስለእውነት መቀየር እንችላለን ኢትዮጵያውያን ከልቤ ነው ምነግራችሁ መቀየር እንችላለን ይሄን ደግሞ እንዴት ነው መንቀየረው ግለሰቦች እንደሚቀየሩ ስላየን ግለሰቦችን መቀየር ከቻልን ሀገር ይቀየራል ይሄ ደግሞ ሂደት ነው ኦቨርናይት አይሆንም እመኑኝ አንዳንዴ ምን በያስባለሁ መሰላችሁ በእውነት ልንገራችሁ ፖለቲከኛ መሆን ፈልጌ ለሆነ ፓርቲ ላጨበጭ ምናምን አይደለም ስለእውነት ያ አይደለም አላማዬ አንዳንዴ ኢትዮጵያን ማስተዳደረው እኔ ብሆን በያስባለሁ ማንን ስንት ሰው ላስደስት እንደምችል ስንት ሰው ላሳዝን እንደምችል እንዲሁ ዝም ብሎ ይታየኛል ሌሎች ሲያደርጉት ያየው ነው ለምሳሌ ዳሴ ድብን ብትወስዱ እንኳን ብዙ ኢትዮጵያውያን እኔ ማስደሰቱን ያህል ግብጾችን ላያስደስት ይችላል ሱዳንን ላያስደስት ይችላል ብታቸዋል ይሁን አካል ይህንን ፕሮጀክት ማይወድሰው የተወሰነ ኢትዮጵያውያንን ይህን ፕሮጀክት እንዲያሰናክሉ ሊያደርግ እንደሚችል ይታየኛል እንደዚሁ ይህንን ሳስብ እነኛን ሰዎች ሳስባቸው ውስብስብነቱ ምን ያህል እንደሆነ ሀገር ውስጥ ያለውን ሙስና ሳስብ ታጫለ ህዝቡ አምናቸው ተሻለ ነገር ያደርጉልኛል ብሎ ያስቀመጣቸው የመንግስትና የተለያየ የቢዝነስ ሰዎች በሰዎች አድቫንቴጅ ሲወስዱ በተግባር ያየናቸው እኔ ይኖርኳቸው እኔ ያደረኳቸው ስለሌላ ሰው መከሰስ ባይሆን እንኳን ስለእውነት ነው ማለትቸው ከራሴ ህይወት ያየዋቸው ማአት ጥፋቶች ብዙ አይነት ደሞ የተሻሉ ነገሮች አይቻለሁኝ ግን ሁሌ የሚገርመኝ ምንድነው እነኚህን ዋና ነገሮች ሳንረዳ ቀርተን አንዲት መስመር ብቻ አስበን ጉሮቤታችንን እስከ መግደል ድረስ እንሄድ ዲዎችን ለስናስለቅስ ከዛ አልፎ ደግሞ ሃይማኖትንም ጭምር ሃይማኖትንና ፖለቲካን እንኳን መለየት አቅቶን ሁሉን ነገር አድበስብሰን አንደም ብለን አብረን ይዘን ስንሄድ ማአት ነገር የታዘብኩት ነገር አለ እንደ ኢትዮጵያ እንደ ሀገር ተዚለኝ ያለውን ጊዜ ዴንማርክ ትብርት ላይ ያለው ስለ ሃይማኖት የሆነ ነገር ጽፌ ነበር አረሰው ምንም የተለየ እምነት ማመን ፈልጌ አይደለም ባም ደግሞ ማመን ደግሞ የራሴ መብት ስለሆነ መቀየርም ብፈልግ መቀየረው ነገር ስለሌለ ስቲል በራሴ በተወለድኩበት በክርስትና እምነት ነው ያለሁት ነገር ግን ነፍ ጥያቄ ነበረኝ ብዙ ነገር የምጠይቀው ነገር አለኝ ክርስትና ውስጥ በተመለከተ ማአት ጥያቄ ነገር ግን የዚህ ሁሉ ጥያቄ መልስ ማጋን ነው ራሴ ጋር ነው ያለው ይሄ ነው አሁን ዋናው ነገር ዛሬ የገባኝ ማንም ውስጥ ላለው ትልልቅ ጥያቄ መልስ ሊሰጥ አይችልም በትክክል ልጠይቃልክ ብዙ ሰው ያው ቃል ብለህ ስትጠብቅ ከሌ ፕሮፌሰር ነው ብለህ ስትጠብቅ በሌላ ጉዳይ ደግሞ ምንም ሆኖ ታገኘዋለህ ምንም ሳይገባው በቃ በሆነ አቅጣጫ ብቻ ጨፍኖ እንደሚሄድ ደግሞ ታያለህ ብዙ እንደዛ አይነት ነገሮች ነበሩኝ ዛሬም ራሴ ላይ እየሰራው ያለሁት ነገር ከእንደዛ ጭፍን ካሉ ነገሮች ወጥቼ መሆን የምፈልጋቸው ነገሮች በተግባር ማየት በሙሉ አፌ አምላኬን ማመስገን ለዚህ ሁሉ ድጋፍ ለሚፈልግ ወጣት ከራሴ ያልፈ ከዘመዶች ያልፈ ለሀገሬ አርሲ ሴሩ የምትባለው ከተማ ሄዳችሁ ማየት ብትችሉ በጣም ደስ ባለኝ ኢትዮጵያ ውስጥ እንደዚህ አይደለም ድገና አልተለመደም ዝም ብለን ተነስተን ትንሽ እየከተማ የቱሪስት ቦታ ያለው ነው ቦታ ሄደናል ናይ
ለዚህ ሲባል ሀገራችንን አናውቅም ታጫል አናውቅም እኔ አብዛኞቹን የኢትዮጵያ ከተሞች ምን ያህል እንደማውቅ አውቀተን እንሽ ከተሞች ስንት ቦታ ይጄ ማላውቀዋል ማፕ ላይ ዝም ብላችሁ ኢትዮጵያ ማፕ አንዳንዴ ጎግል ማፓም ብዙ የሚመች ነገር ስላለ ዝም ብላችሁ ብታዩት ስንት አይነት ስም ነው ያለው አናውቃትም እኮ ሀገራችንን ታጫል ከዚህ ሁሉ ውስጣችን ነው መልሶ ያለው ለላችሁ ፈልጌ ነው ራሳችሁ ለምትጠይቁት ጥያቄ ቀላል አይደለም ሀገር መምራት ቀላል አይደለም ማስተማር ቀላል አይደለም ራስን ቤተሰብን ማስተዳደር ቀላል አይደለም ትልቁ ማስተዳደር ማን ነው ራስን ነው ማለት እኔ ሳላውቀው ለካ ችግሩ እኔ ነበርኩኝ ሌሎች ሰዎች ያጠፉ ምን ያሉ የሚመስለኝ የነበረው ሰዎች ላይ እንዳለ ጣቴን መጠቆም የነበረው እኔ ነበርኩ ለካ ችግሩ ለምን የሰዎችን ደካማ ጎን እያሰብኩኝ የራሴን ጠንካራ ጎን ሳልጠቀም የራሴን ድክመት ሳላሻሽል ሁሉ ጊዜ ሰዎችን ወቃሾኝ ከሳሾኝ የኖርኩበት ጊዜ ማለት ወጣቶች ከዚህ እንዲማሩ ነው ፈልገው ከመማር አልፈን አብረን ስራ እንድንሰራ ቢዝነስ እንድንሰራ እንፈልጋለን እና ለማጠቃለል ያህል ብዙ ነገር አለ እንደ ኢትዮጵያ ልንሰራ እንፈልገው አሜሪካ ሀገር ከመጣው ጀምሮ ይሄው ገና 6 7 ወር ነው ማአት ነገር ተምሬያለሁ ብዙ አሪፍ አሪፍ ሰዎችን አግኝቻለሁ ስለዚህ በፍጥነት ወደ ግባችን ምን እንደይበት እድል አለ ታንክስ ቱ ቴክኖሎጂ እንኳን ይሄ ደግሞ ቴሌቪዥን ቴክኖሎጂ ነውና አሁን እኔ ቴሌቪዥን አለ ይሄው እያናገርኳችሁ ነው ያለሁት ይሄው ሐሳብ ለእናንተ ማድረስ ይችላል ቴሌቪዥን እጄ ላይ አለ ይሄም ስልኬ ነው ስለዚህ ከሀገሬ ጋር ኮኔክትድ ነኝ ማለት ነው ውጪ ብሄድም እስካሁን ከሀገሬ ጋር ከህዝቤ ጋር ከተማሪዎቼ ጋር አሁን ወደ 120 ተማሪ ተመዝግቧል አሁንም እያስተማርኩ ነው አሁንም ሀገሬን እያገለገልኩ ነው ያለሁት ዓለምን እያገለገልኩ ነው አፍሪካን እያገለገልኩ ነው ሀገራችንን ራሳችንን ቤታችንን ከቀየረን ዓለምን ቀይረናል አንድ ሰው ከቀየረን እኛ ከተቀየረ ራሳችንን ከቀየረን ዓለምን ቀይረናል በጣም ደስ የሚለኝ እኔ አንዱ አምላክን ማመሰግንበት ትልቁ ነገር ትልቅ አምላክ ከሰጠኝ ትልቅ ነገሮች ውስጥ የመንባር እድል አገኘሁኝ የመጠየቅ እድል አገኘሁኝ ዝም ብዬ በአንድ ሰው በነገረኝ መረጃ እንዳልንጋጋ ትንሽ የማስተዋል የመማር የመጠየቅ እድል አገኘሁ እግዚአብሔር ይመስገን አንዱ ዘመናዊ ትምህርት ምን ያህል ጠቀሜታ እንዳለው በራሴ ብዙ ነገር አይቻለሁ ግን አንዳንዴ ደግሞ ብዙ መጠየቅ ደግሞ ሰውን ሊጎዳ እንደሚችል በራሴ አይቻለሁ በጣም ሳይንስ ላይ ስናተኩር አንዳንዴ ፈጣሪን እንኳን ልንረሳ እንደምንችል በራሴ ላይ አይቻለሁ በደም ዛሬ ግን ትልቁ ያለኝ መልእክት ምንድነው ራሴ ላይ ማተኩርን ከውስጥ መጀመርን ሌሎች ሰዎች የሚያደርጉት ሌሎች ሰዎች ዝም ደካማ ጎንን መርሳትን በቻልኩት መጠን ሁሉ ለሰው ልጆች ምን መሆን ድጋፍ እንጂ እንቅፋት አለመሆንን የህይወቴ መርህ እያረኩኝ እየሰራሁ ነው ያለው ይሄ ወጣቶች ጋር ማድረስ ነው አሁን የተያያዝ ነው አጀንዳ ስልጠና አሁን አዲስ በአዲስ ሂሳብ ስልጠና ጀምረን አደራ አመላጭ አደራ አደራ ወጣቶች ትምርት ጨረስኩ ስልጠና ሰለጠንኩ ጨረስኩ የሚል ቋንቋ ለራሳችሁ እንዳትነግሩ ምንም የሚያልቅ ነገር የለም ትምርትም ቀጣይ ነው ልማትም ቀጣይ ነው ችግርም ብትሉስ ዛሬ ላይ አንዱን ብታልፉ ሌላ ይመጣል ጠንክሮ መጠበቅ ነው እንጂ ማንቸገርበት አጋጣሚ የለም ሁለተኛ ጊዜ ይኖረኛል የተለየ ጊዜ ብለ አታስብ ያደክ በሄድኩ ቁጥር ቢዚ የሆንኩ ነው ምትል ዛሬን ነው ትልቁ የህይወት ምስጢር ያለው ምን ውስጥ ነው ዛሬ አይቼዋለሁ እያንዳንዷን ቀን በአግባቡ እየተጠቀምኩ ካልሄድኩኝ ምንም ጊዜ በቀላሉ አይገኝም ካሁን በኋላ ይኸው አሜሪካ ሀገር እያየሁ ነው ሁሉ ሰው ምንድን ነው ቢዚ ነው ሁሉ ሰው ይሮጣል ሁሉ ሰው አልበቃውም አለም እንደዚህ ያርጋናለች እያለን ያለን ስሜት አይሰማንም ቆም ብለን ማሰብ አለብን ምንድነው እያረኩ ያለው ምንድነው ውስጥ ያለው ስሜት እነት ከሚዲያው ጥሩ ነገር እያረኩ ነው ጥሩ ነገር እያገኘው ነው ወይስ ሚዲያው እየጎዳኝ ነው ያለው ሁሉ ሰው ራሱን መጠየቅ ያለበት ቲክቶክ ላይ ምንድነው እያገኘው ያለው ጥሩ ነገር ነው እየወሰድኩ ያለው መጥፎ ነገር ነው በደንብ ብለን ማስተዋል ይጠይቃል በምንችላት አቅም ደግሞ አግራችን ላይ የምናያቸውን ችግሮች በሚመቸን መንገድ በንጹህ ልብ ከአምላካችን ጋር ተነጋግረን ለመቀየር ከራስ ጀምረን ለመሻሻል መጀመር እና ስልጠና ጀምረና ተከታታይ ነው ስልጠናው ከዚህ ፊት አንድ ስልጠና ሞክረን ነበር
ተወሰኑ ሰዎች ትንሽ እየለውጥ አሳይተውበታል ከኔው ጭምር። ነገር ግን ገና መስልጠን አለብኝ። ዛሬ አንድ ኮንፈረንስ ነበረ እዚህ አሜሪካ ሀገር፣ ዱ ሞር ጉድ የሚባል ብዙ መልካም ነገር እናድርግ የሚል $400 ነው የሚከፈለው ለዚህ ስልጠና ለመግባት። ድርጅት ሆነ ለመግባት ከዛ በላይ ነው የሚከፈለው፣ ወደ 700 ነው። ተማሪ ስለሆንኩ ግን ተማሪ ስለሆንኩ ያቺን በነፃ እንድገባ እድል አግኝቼ ነበር። በጣም አሁን ዛሬ ይህንን ቪዲዮ እንድሰራ ከተነቃቃሁባቸው ነገሮች ትልቁን ነገር መነቃቃት ያገኘሁት አንዱ ከነሱ ነው። እግዚአብሔር ይመስገን። ለምሳሌ እዚህ ዩኒቨርሲቲ ኦፍ ነብራስካ አሁን የምማርበት እዩ፣ ባለፈው ስመጣ እንደዚህ ስሜ ገና ወደ ዩኒቨርሲቲ ስመጣ ስሜ ታትሞ ነው የጠበቀኝ። እዩት፣ ሌላው ዓለም እንደዚህ እንደዚህ ነው ቀድሞን እየሄደ ያለው። የእኔና የእናንተ ዩኒቨርሲቲ ምን ደረጃ ነው ያለ ነው። ለእኔ እዚህ መጥቼ ይሄንን መማሬ ይሄ ለእኔ መሰጠቱ ምንድን ነው ሊያስታውሰ የሚገባው? ከኢትዮጵያ ዩኒቨርሲቲ የመጣሁት የእኔ ዩኒቨርሲቲ ምን ደረጃ ነው ያለው ነው። የዩኒቨርሲቲ ተማሪዎች እዚህ ሀገር $400 ተከፍሎ የሚገባውን ስልጠና በነፃ እንዲገቡ ተደርጓል። ኢትዮጵያ ምንድን ነው እየተደረገ ያለው ነው። ሰው ከፍሎ ይሰለጥናል እንደ ስልጠና? አበል እየተሰጠን ነው የምንሰለጥነው። ብዙ ወጣት ሳሰለጥን ምን ይሉኛል? አበል ካልከፈልከኝ አልሰለጥንም። ከፍለን ነው የምንማረው ወዳጆቼ። ይኸው $400 $400 ስንት ብር ነው? ይሄ ስልጠና፣ ይሄ ኮንፈረንስ፣ ይሄ ስብሰባ እዛ ውስጥ ለመግባት $400። ለምንድን ነው ይሄ ሁሉ ብር የተከፈለው ልትለኝ ይችላል። የተሰጠን ቡክሌት መጽሐፍ ነው ሁሉ ፕሮግራሙ ያለበት። ይሄ የሚገርማችሁ ሊያዋሳም የተለያዩ እንትኖችም የመሳተፍ እድል አግኝቼ ያውቃለሁ። ነገር ግን ሌላው ዓለም ከኛ የተሻለበት ምክንያት ብዙ ቀድመውን ሄደዋል። እኛ ከምንሰራ ከኛ አሰራር ብዙ የተሻለ ነገር ይሰራሉ። ሰዎች ድቀቅ አድርገው ወደታች ዝም ብሎ ላይ ላይሆን አይደለም፣ ዝም ብሎ ህንፃ በማሳመር አይደለም። አደራ ኢትዮጵያውያን እባካችሁ እንዳንሸወድ። ብዙ ነገሮች ዝም ብለን ይክለታይ ከላይ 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 እየሰራን ያለናቸው ነገሮች አሉ። ውስጥ ላይ መሰራት ያለባቸው ከህንፃዎቹ ውስጥ በሰዎች ውስጥ ልብሱ አይደለም፣ መኪናው አይደለም፣ ቤቱ አይደለም፣ ውስጡ ምንድን ነው እየሆነ ያለው የሚለውን የሰው አእምሮ ውስጥ ያለው ምንድን ነው የሚለውን በደንብ ማሰብ አለብን። ስለዚህ ስልጠና አለ። ይህ ስልጠና እስካሁን ከምንሰጠው ስልጠና የተለየ ይሆናል። በምንድን ነው የሚለየው በሉኝ። ስልጠናውን ለመሰልጠን የምትመጡ ወጣቶች እስከዛሬ እንደምናደርገው ላይክ የሆነ እኛ የተለየ ተጠቃሚ የሆን ይመስል እየለመንን እባካችሁ ምናምን እያልን አይደለም እናሰለጥነው። ከአሁን በኋላ ከምንችለው ያህል ዝግጅት እያደረግን እናሰለጥናችኋለን። በትክክል እየደከማችሁ እየሰራችሁ ለውጥ እያሳያችሁ ነው አብረን የምንሰለጥነው። አንደኛ የምሰጣችሁ ስራዎች አሉ፣ ስራዎቹን እንሰራላችሁ። ሁለተኛ እንግዶች ጋብዛለሁ። እንግዶቹ በአማርኛ ሊሆን ይችላል የሚናገሩት፣ በኦሮምኛ ሊሆን ይችላል፣ በሲዳምኛ ሊሆን ይችላል፣ እንግሊዘኛ ሊሆን ይችላል። በተለይ በተለይ በጣም አተኩረን የምንሰራው በእንግሊዘኛ የሚሰሩ በአማርኛ ወይ በእንግሊዘኛ ሁሉንም ሊያግባባ በሚችል ቋንቋ እናደርጋለን። ቋንቋን መማር የምትፈልጉ ካላችሁ በዚህ አጋጣሚ እንድታግዙን እንፈልጋለን። ኢቭን ቋንቋ የሚያሰለጥኑ ልጆች ሁሉ እናመጣለን ማለት ነው። ግን ለውጥ የምናይበት ስልጠና ነው የሚሆነው። አምስት ኤሪያ መርጠናል። የመጀመሪያው ከዩኒቨርሲቲ ተመርቀው ስራ እየፈለጉ ላሉት ኢምፕሎያቢሊቲ ስኪል ስልጠና፣ በትክክል ኦዲት የሚደረግ በግሩፕ የምትሰሩት እርስ በርስ አንዱ ሌላውን የሚያግዝበት ስልጠና፣ አንድ ሰው ብቻ የሚያሰለጥነው ሳይሆን እርስ በርስ የምትሰሩት። ሁለተኛ ቢዝነስ ላይ ለሚሰሩ ልጆች የቢዝነስ ሀሳባቸውን እንዴት ነው ወደፊት ሊያስኬዱ የሚችሉት የሚለውን። ሶስተኛ ላይ የህይወት ክህሎት ምንለው ከሱስ ጋራ ከዚህ ከኢንተርኔት አጠቃቀም ጋር በተለያየ ነገር ችላ ባይነት ተስፋ መቁረጥ ምናምን የምንቸገር ሰዎች
አራተኛው ወይ ማስተርስ ወይ ፒኤችዲ መማር ለምትፈልጉ አገር ውስጥም አገር ውጭም የጫጭር ስልጠናዎች እነሱን ሰለጥናለን። በአምስተኛ ደረጃ ደግሞ ከቤተሰብና ከትዳር ከፍቅር ህይወት ጋር ተያያዙ እነኚህ ስልጠናዎች እንሰጣለን። መርጣችሁ አንዱ ላይ ብቻ ነው የምትሰለጥኑት፣ እዚህም እዛም አይደለም የምታረጉት፣ አንዱን ትመርጣላችሁ። ይህን የምናደርግበት ምክንያት በህይወታችን ፎከስ ማድረግ አንድ ነገር ላይ ማተኮር በጣም ጠቃሚ እንደሆነ ስላየን ከዛ ጀምረን ቀስ እያልን እንድንሰፋ ይፈልግ ነው። እና በነፃ ነው የሚሰጠው። ስልጠናው ላይ በአግባቡ ማትሳተፉ ከሆነ ቅጣት አለ። እንደገና በገበያችሁ ልክ የምትከፍሉት ክፍያ አለ። ይህን ስራ ለማሳደግ ምናልባት በጣም የምትቸግሩ ወጣቶች ካላችሁ ደግሞ ከዚህ በምናገኘው ምናልባት በጣም መሰረታዊ ችግር ተቸግራችሁ ካላችሁ ልንከፍላችሁ እንሞክራለን እንድትሰለጥኑ። ኢንተርኔት የምታጡ ከሆነ ለምሳሌ ዳታ እንኳን መግዛት እንድትችሉ፣ ግን በምናገኘው ገቢ ከሰልጣኞች በምናገኘው ማለት ነው። የበጎ አድራጎት ስራ መስራት በጣም መሰረታዊ የስልጠናው ትልቁ ኮምፖነንት ነው። ለነኚህ ለአምስቱም የግድ መሰራት ያለበት በያላችሁበት ቦታ ላይ የበጎ አድራጎት ስራ መስራት ግድ ነው። እኛም በበጎ ስለሆነ የምናገለግለው እዛ ውስጥ ትልቅ ነገር ስላለ ይህ እንድትሰሩ እናበረታታለን። የስልጠናው አካል አድርገነዋል ማለት ነው። ከአንዱ ሳምንት ወደ ሌላው ሳምንት ለመሄድ ስሩ የሚባሉትን ስራዎች መስራት፣ ስብሰባዎች ላይ በአካልም ይሁን በኢንተርኔት መገኘት፣ በአካል ካልተገናኘን ሪከርድ የተደረጉ ቪዲዮዎችን ማየት፣ በምንችለው አቅም ደግሞ በጎ አድራጎት መስራት፣ እንደገና ይህንን ስራ ማገዝ ከእናንተ ይጠበቃል። ተዘጋጁ። በደንብ አብረን እንሰራለን። በደንብ የተዘጋጀውን ያለሁት እንግዶች አዘጋጅቻለሁ። የተለያዩ እንግዶች ከተለያየ ሙያ ያሉ እና በተለይ ስኮላርሺፕን በተመለከተ ደግሞ መሰረታዊ የሆነ ስራውን ከደሴ ወሎ ዩኒቨርሲቲ ሻሎም እና ከዲላ ሰይድ የሚያስተባብሩት ግሩፕም ቴሌግራም ላይ የተሰራ እንትን እያለ ነው ያለው። ከእናንተ ጋር ሆነን የበለጠ ስራ የምንሰራበት ስራ ይሄን ያለው። በተለይ ቢዝነስ ላይ ደግሞ እኛ ራሳችን የምንፈልገው ቢዝነስ ሞዴሎች ስላሉ ቢዝነስ በተለይ ልትሰሩ የምትፈልጉት እንደየቢዝነሱ አይነት ከእኛ ጋር የምትሰሩበት እድል አለ ማለት ነው። እንግዲህ አፕዴት ነው። እስካሁን ብዙ ስላልተነፈስኩ ዛሬ ትንሽ ተንፈስ ስልበል ብዬ ነው። በጣም ተነቃቅቼ ስለመጣው ከዛ ስልጠና ይህን የመሰለ ቆንጆ ቆንጆ ኢነርጂ ዝም ብሎ ከራስ ጋር በማውራት ብቻ እንዳይባክን ትንሽ ለምን ኢነርጂውን ሼር አላደርግም? እኔ ጋር ያለው መነቃቃት ለምን ወደ እናንተ አላካፍልም ብዬ ነው። እና እንዲህ ሳደርግ ደግሞ የሚገርማችሁ ነገር የመጨረሻ ውስጤ ትልቅ ተስፋ፣ ትልቅ መነቃቃት ለእኔ በጣም ኢነርጂ ስለሚሰጠኝ ለራሴ ብዬ ነው ይሄን ማደርገው። ግን በማደርገው ነገር ውስጥ በምናገረው ንግግር ውስጥ ሰዎች እንደሚቀየሩ ስለማውቅ ሰዎች የበለጠ ከኔ የሚያውቁ ከኔ የተሻለ የሚያውቁ ከኔ የተሻለ እድል ያላቸው ሰዎች ስላሉ አንደኛ ትንሽዬ ሀሳቤን አይተው መጥተው እንዲያግዙኝም አውቃለሁ ለማለት ከሌላ ሰው በልጣለሁ ለማለት አይደለም። አደራ በዛ እንዳትረዱ። እሱ ኔጌቲቭ ኢነርጂ ነው። ያን አይነት ኢነርጂ ውስጣችሁ ካለ አራግፉት። በቃ ሰው መጥፎ ነገር ሊናገርም ይችላል። ዝም ብላችሁ ጥሩ ነገሩን ይዩለት። ኔጌቲቭ ነገሮቹን እየረሳችሁ ሂዱ። በጎ ማሰብ ለውስጣችን፣ በጎ በምንናገር ሰዓት ከውስጣችን መዓት ጥሩ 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 ሆርሞኖች፣ ቆንጆ ቆንጆ ኬሚካሎች ሰውነታችን ውስጥ ስለሚመነጩ ደስተኛ ሰዎች ነው የምንሆነው። ጥሩ መሆን ደግሞ መልካምነት ለማን ነው? ለራስ ነው ማለት እና እዚች ኔጋ የተለማመዳችሁ ትንሽዬ ነገር ቆንጆ ኢነርጂ ከቀመሳችሁ ከተለማመዳችሁ ሌላ ስልጠና እየፈለጋችሁ ትሄዳላችሁ። ክፍያ ቢኖር እንኳን መሰናክል አይሆንባችሁ። ይሄው $400 ከፍሎ የሚገባው ሰው ለአንዲት ስልጠና ለአንድ ቀን ለሁለት ቀን $400 ከፍሎ የሚሰለጥኑትን እኛ ሀገር ክፈሉ ሲባል ሰው ቅር እንደሚለው አውቃለሁ። በተለይ ወጣቱ ግን ለቢራ እና ለሌሎች ነገሮች ለመዝናኛ ደግሞ ብር ሲያወጡ እናያለን። ገንዘብ አይደለም ኢትዮጵያ ውስጥ የጠፋው፣ ገንዘባችንን እንዴት እንደምንጠቀም ነው እየተሳሳትን ያለ ነው። ሰው አይደለም ኢትዮጵያ ውስጥ የጠፋው፣ ለሰዎች ክብር መስጠት ላይ ነው እየተቸገርን ያለ ነው። ታቻ ብዙ ኃይል አለን፣ መተባበር ደግሞ አለብን ማለት ነው። እና ይህን እላችኋለሁ። እንግዲህ ፈቃዱ ረታ የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት አንድ ጎበዝ ወጣት ተመስገን አዲስ አበባ ላይ ከአርባ ምንጭ ዩኒቨርሲቲ በሃይድሮሊክስ የተመረቀ ወጣት ጅን ቲሸርት አሳትሞ ለብሶ አይቻለሁ። እና ሁላችሁም እስቲ በምትችሉት መንገድ ይሄ ስራ ከተመቻችሁ እንዲህ ቢያንስ እንደ በወረቀት ፕሪንት አርጋችሁ ላይ አርጋችሁ
በሶሻል ሚዲያ ብትልኩልኝ በጣም ደስ ይለኛል። ይሄን ሐሳብ ሼር የምታረጉ ከሆነ የሥራው አካል መሆን አባል ለመሆን ደግሞ ይሄ አባልነት ክፍያ አይደለም እንለውኛ የተለያየ መዋጮ አይደለም ምናም አይደለም መታወቂያ መስጠቱ ምኑ ሳይሆን በተግባር እንደዚህ ሶሻል ሚዲያ እንትናችሁን እንኳን ባክግራውንዳችሁ ላይ አንድ ቀን እንኳን ምታስቀምጡልን ደስ ካላችሁ ደግሞ ብዙ ጊዜ ፎቶን የሚታይ ቦታ ብታረጉልን ሐሳባችን ሰዎች ጋር እንዲደርስ ብታረጉልን ትልቅ ውለታ ውላችኋል ማለት ነው። እወቁ እኔ እግዚአብሔር ይመስገን እንዳልኳችሁ ከትምህርት አኳያ ሰርቶ ከማግኘት አኳያ ተቸግሮ ከመነሳት አኳያ አጥፍቶ ከህይወቱ ከመማር አኳያ ብዙ ነገር በህይወቴ ብዙ ነገር ኤክስፒሪየንስ አድርጌያለሁ። ካሁን በኋላ ያለው ህይወቴ ወጣቶችን የማግዝበት የተሻለ ነገሮች ሰርቼ የማሳይበት ሰዎች ስራ አጡ ብዬ እንትን ከማለት ይልቅ እኔ ራሴ ስራ ፈጥሬ ገንዘብ እንዴት እንደሚገኝ አሳይቼ ያገኘሁትን ገንዘብ ደግሞ መልሼ ኢንቨስት በማድረግ ለሀገራችን ለዓለማችን የጥሩ ለውጥ እንትን ምክንያት መሆን ሰበብ መሆን እዛ መስመር ላይ መሰለፍ ነው የምፈልገው። እና ሁላችሁም ብዙ ሰዎች አሉ በአካባቢያችን እባካችሁ እስቲ ነቃ ብለን እንትን እንበል ተስፋ እንዳንቆርጥ። ትልቁ ነገር ምድር ላይ የሚያስፈልገን ተስፋ እግዚአብሔርን ተስፋ አድርገን ሰውን አይደለም ሰውን አይደለም ልንገራችሁ ወንድም ሊከዳ ይችላል እህት ልትከዳ ትችላለች የኔ ብለህ ያስከው ሰው ሊከዳ ይችላል ሰውን አይደለም ታዩ እግዚአብሔርን ተስፋ አድርገህ ሁሉ ጊዜ ግን ራስህን ለማሻሻል ዝግጁ መሆን ራስህ የራስህ ምን መሆን የራስህ ጠያቂ ራስህ የራስህ ገምጋሚ ሆነህ ራስሽ የራስሽ ጠያቂ ሆነሽ ከእግዚአብሔር ጋር ከምታምኛቸው አጠገብሽ ካሉ ጥሩ ሰዎች ደግሞ መልካም መልካም ነገሮችን እየወሰድሽ አሁን ከምናገረው አይነት ቪዲዮዎች ደግሞ ይሁንአሉ ምሊዩትን መርጠሽ እየወሰድሽ ህይወትሽን እንድታሻሽይ ለሌሎች መሻሻል ምክንያት እንድትሆኚ እግዚአብሔር እኔንም አንቺንም ሁላችንንም እንዲያብረታ ሀገራችንን ዓለማችንን የተሻለ እንድትሆን ብዙ በረከት ሰጥቶናል። ግን በረከታችንን ማየት እንድንችል ልባችንን እንዲያበራልን ጸሎታችን ነው። እንግዲህ መልካም ጊዜ ይሁንላችሁ። 40 ደቂቃ ሆኗል አድ ክፍለ ጊዜ ለፈለፍኩ ማለት ነው አወራው ማለት ነው። እንግዲህ መምህርነት አስተማሪ ስለሆንኩ ያው እንደዚህ ሳውራ ነው ደስ የሚለኝ። መልካም ጊዜ ይሁንላችሁ።